ሰላም የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አለሁላችሁ። ዛሬ ደግሞ በጓሮ አትክልት ወይ በጋርደኒንግ መጥቼላችኋለሁኝ። እንደምታዩት ያው እኛ ጋር ዊንተር ነው፣ ሳር መቁረጥ ምናምን አይቻልም ነበር። ያው ወዘሩም ወትና ዊንተር ስለሆነ ማለት ነው። አሁን ግራስ ጋርደንን ትንሽ እስቲ ሰው ለማስመሰል ሳር እየቆረጥኩኝ ነው። እሱን ጨርሻለሁኝ። እንግዲህ እዚህ ጋር ማደርገው ይሄ ጥቁሩ ነገር ሳር ከስር እንዳይበቅል ያደርጋል፣ ፕሪቨንት ያደርጋል ማለት ነው። እኔ ዊድስ አይበቅልም እና እዚህ ላይ ውድ ቺፕ አደርገዋለሁኝ። ምክንያቴም ስላግ ሚኒቢሶች አታክልቶችን እንዳጠቁብኝ ነው። አርቲፊሻል ከመጠቀም በእንደዚህ በናቹራል ነገር ፕሪቨንት ማድረግ እንችላለን። አንደኛ ሳሩም አይበቅልም ከስር፣ ሁለተኛ ስላግ ቀንድ አውጣ ምናምን እንትኑ መደቡ ላይ ሄዶ የምንተክላቸውን ነገሮችን አይበሉብንም ማለት ነው። እሱን እንደዚህ ከጨረስኩኝ በኋላ እንደዚህ እንግዲህ መደቡ በደንብ መለስለስ አለበት እንትኑ አፈሩ። ይሄ አንድ ሳምንቱ ነው አስተካክዬ አስቀምጬ ዛሬ ደግሞ ነካነካ አርጌ ኮምፖስ አርጌበት ለአንድ ለሁለት ቀን አስቀምጠዋለሁ ማለት ነው። የግድ መለስለስ አለበት መሬቱ የምንዘራበት ማለት ነው። እዚህ ጋርም እንግዲህ ገበሬ ስትሆን ጠንካራ መሆን አለባችሁ አይደል? እና እሱ አፈርም አለኝ እዚህ ጋር አፈሩን አልጋዎቹ ላይ የምፈልጋችሁን አክል ጨምርና ፕሪፔር አደርጋለሁ። ይሄን ለሁለት ቀን አሳድርና በሁለተኛው ቀን ነው የምተክለው ማለት ነው። ያው ቪዲዮ ረጅም ስለሆነ በጣም ሙሉ ቀን ወሰደብኝና የምሰራቸውን ነገሮች እየቆራረጥኩኝ ነው በደንብ ማሳያችሁ። እዚህ ጋር አታክልቶቹ የምተክላቸው ሬዲ ሆነዋል። ድንች አለኝ እዚህ ጋር ደግሞ ያበሻ ጎመን አለ፣ ሰላጣ አለ፣ ስፕሪንግ አኒየን አለ። በቅድሚያ ስለ ቪዲዮ ጥራቱ በጣም ይቅርታ። ልጄ እንግዲህ እየደነሰች እየጨፈረችም ነው ስታነሳው የነበረ። እንግዲህ ሁለት ወርዶ አይቻልም ቅረጭኝ ብያት እንግዲህ ፐርፌክሽን አይኖርም። እዚህ ጋር እንደምታዩት ቲማቲም አለኝ፣ ባቄላ አለኝ፣ አተር አለኝ፣ ዚኩኒ አለኝ፣ ኮርጄት ኪያር ነው በጥምባለው ኩኩምበር እሱም አለኝ፣ አተርም አለኝ፣ በቆሎ አለኝ። እንግዲህ ብዙ ነገር ነው ያሉኝ እዚህ ጋር እንግዲህ እየተከልኩኝ አሳያችኋለሁ ማለት ነው። ምን እንደሆነ ነግራችኋለሁ። በእንደዚህ አይነት መልኩ ተዘጋጅቼ አሁን መደቡን ኔት እንትን ብዬበት ነበረ። ለሁለት ቀን አሳድራለሁ ብያችሁ ነበር። እንዲህ ከቨር ማደርገው ድመቶች አሉንና የጎረቤት ድመቶች መጥተው ሽንት ቤት እንዳይጠቀሙ ነው ይሄንን ማደርገው እና እስከ መጨረሻው ድረስ ተከታተሉ። እዚህ ጋር መደቡን እንግዲህ ነካነካ ነው ማደርገው ያው እንዲደባለቁ ማለት ነው አፈሮቹ። እሱን ካደረኩኝ በኋላ የምፈልጋቸውን ፕላንቶችን እዚህ ጋር አምጥቼ እተክላለሁ ማለት ነው። በጣም ይደክማል። ያው እኔ ደስ ይለኛል እንደዚያ መስራት። ኮምፕሌን አላደርግም፣ ማንም ያስገድደኝ የለም ወድጄ ስለሆነ የምሰራው። ግን ያደክማል፣ ድካሙ እንዳለ ነው። እዚህ ጋር ይሄኛው ቀይ ሽንኩርት ነው። ይሄኛው ደግሞ ሊክ ምንድነው በአማርኛ? ልክ እንደ ባሮ ሽንኩርቱን በጣም ወፋፍራሙ ሊክ እሱ ነው በአማርኛ። ይቅርታ ስሙ ምንድነው አላውቅም። እሱን እዚህ ጋር እተክላለሁ ማለት ነው። እንደምታዩት ምዘራቸው ማአት ነው፣ ብዙ ነው፣ ብዛት አላቸውና ቆረጥ እያደረኩኝ ነው ማሳያችሁ። እንዳይደብራችሁ ሙዚቃውን ኢንጆይ እያደረጋችሁ ተዝናኑ። እንደምታዩት ቪዲዮ እንደምታዩት እየጨፈረች ነው ልጄ። አካንዱ ናቲንግ ሁለት ወርዶ አይቻልም አይደለ? ጥያቄም ጠይቀን እንድረዱን ያ
በተቻላት መጠን እየረዳችኝ ነው። ሞያም እየተማረች ነው አይደለ? ለልጆቻችን የምናስተምራቸው ነገሮች ለወደፊት ይጠቀማሉ። አሁን በደንብ ባይረዱንም ማለት ነው። እና እዚህ ጋር ደግሞ አሁን ቀይ ሽንኩርቱን ነው የምተክለው። ቀይ ሽንኩርቱ ይሄኛው ነው፣ ቀዩ ነው፣ ነጩ ሳይሆን ቀዩ ነው። እኔ ቀይ ሽንኩርት በጣም ነው የምወደው። ሌላ ቦታም የተከልኩት አለ ኦልሬዲ በፖት ላይ፣ እሱንም እጠቀማለሁኝ። እስከ መጨረሻው ድረስ ተከታተሉ። እንደዚህ ላይ አድርግና ከዛ በኋላ አፈር ጨምሬ ቀና አረጋለሁ። እዚህ ጋር ደግሞ እንደምታዩት ስፕሪንግ አኔን አለኝ በጣም ብዙ። አንድ የምነግራችሁ ነገር አለ። መጀመሪያ ችግኝ ስታፈሉ በብዛት ችግኙን እንደኔ እንዳትሳሳቱ። እኔ ሁሉንም አንዱን ፓክ ባንዴ እየተጠቀምኩኝ እንትን እያለብኝ በጣም ችግኞቹ በዙብኝና አንዳንዴ እንደውም ሁለቱን ባንድ ሆል እያደረኩ ነው የምተክለው የነበረውና እንዳታበዙ። አንድ ፓክ አትሊስት ለ2-3 አመት መጠቀም ትችላላችሁ። ያው የሰው ልጅ ከስተቱ ይማራል የሚባለው ብዙ ተምራለሁ። እዚህ ጋር ደግሞ ብራሰልስ ስፕራውት አለኝ። እሱንም በእንደዚህ አይነት መንገድ ሰግራውት በጣም የምወደው ቬጅተብል ነው። እሱም በእንደዚህ መልኩ ተተክሏል። ስንተክል እንደ ጫን ማድረግ አለብን። መጀመሪያው እንትን ስሩ ታች በደንብ ከመሬት ጋር እንዲጣበቅ ማለት ነው። ይሄኛው ደግሞ የሀበሻ ጎመን። ይሄንን ጎመን የጎመን ዘር ከኢትዮጵያ ነው ያመጣሁት፣ ከሀገር ቤት ነው ያመጣሁትኝ። ይሄኛውን እንግዲህ ብዙ ጊዜ ተጠቅምበታለሁኝ። አሁን ይሄ ኦልሬዲ ከሳምንት በኋላ ጠቅላላውን ቆርጬ እንበላለን ማለት ነው። ለምን ኦልሬዲ ኦልሞስት ሬዲ ነው። እዚህ ጋር ደግሞ የስዊዲሽ ካቤጅ ወይም ደግሞ እንደ ቆስጣ ነገር ነው፣ ቆስጣ ነው። እሱም አለኝ በጣም ብዙ ነው የዘራሁትኝ። አዶን ማን እንደቆነጠጠኝ አላውቅም። ለወደፊት ግን በጣም ብዙ ትምህርት ተማርኩበት። ይህንን ዘር 2-3 አመት መጠቀም እችል ነበር፣ ግን በአንዴ ዘርቼው በዛ በጣም። ኤኒዌይ የሰው ልጅ መሳሳት አለ፣ ትራይን ኤረር መሳሳት አለበት። ከስተታችን ነው የምንማረው። እዚህ ጋር ደግሞ ቀይ ስር አለኝ። ቀይ ስር my best friend, one of my favorite vegetable። በጣም ወደው ቅጠሉም ስሩም የሚጠቅም ብዙ ጥቅሞች አሉት። ቀይ ስር እዚህ ጋር አለኝ። እሱንም ከዘራው በኋላ አሁን ደግሞ በቆሌን እዚህ ጋር እዘራለሁ ማለት ነው። እንግዲህ የምትፈልጉትን ነገር መታችሁ ከ1-3 ወር በኋላ ቆርጣችሁ መጠቀም ትችላላችሁ። መታችሁ ብሉ። እሺ ከኔ ጋር ብቻ እንበላ። ግሪዲ ነው። እሺ አብረን እንብላ። አብረን እንደተከልን አብረን እንበላለን። እንግዲህ በቆሌን እዚህ ጋር እየዘራሁኝ ነው። ኢንጆይ። ባይ ዘ ዌይ አምና በቆሎ ተክዬ በደንብ ጥሩ አልወጣልኝም። እስቲ ዘንድሮ ደግሞ ሌው እዚህ ጋር ደግሞ ኩኩምበር ወይም ደግሞ ኪያር ነው። 2 ነው የበቀለልኝ። ሁለት ብቻ ነው ወጣልኝ። እሱን እዚህ ጋር ከተከልኩኝ በኋላ አሁን የምተክለው ደግሞ ዝኩኒ ነው። ይሄኛው ዝኩኒ ነው። ያው ይሄ የመጀመሪያ ጊዜ ነው፣ በፊት አልተከልኳቸውም። ያው እየሞከርኩኝ ነው። ጥሩ ከሆነ ለወደፊት እተክለዋለሁ። በእንደዚህ መንገድ ተከልኩት። እዚህ ጋር ደግሞ ቃሪያ፣ የሚያቃጥል ቃሪያ አለኝ። እነሱንም ያው ቦታቸውን በጠባብ ቦታ ውስጥ እንግዲህ ብዙ ነገር መትከል እንችላለን። ያው የግድ ሰፊ ቦታ መኖር የለበትም። ቦታውን አብቃቅተን መስራት እንችላለን። አሁን ደግሞ እዚህ ጋር እንደምታዩት ይሄ ደግሞ ካሮት ነው። ካሮቱንም ዘሩን ብዙ አርጌ ዘርቼው ያው ችግኙ በጣም ብዙ ናቸው። እሱንም እንደዚህ
መስመር አስይዤ ተክላቸዋለሁ ማለት ነው። በዚህ አጋጣሚ ለቻናሌ አዳዲሶች ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰቡ ነው። ለነባሮቻችሁ ደግሞ ለምታበረታቱኝ ከልቤ በጣም በጣም አመሰግናችኋለሁ፣ ወዳችኋለሁኝ። እንግዲህ እስከ መጨረሻ ድረስ ተከታተሉኝ። እዚህኛው ደግሞ የቆምፖቱ ጋር ሰላጣ ነው። ይሄኛው ደግሞ ሰላጣ መሬት ላይ ማድረግ አልፈለኩም። ለምን ስላግ ምናምን እንዳይበላብኝ ማለት ነው። በእንደዚህ እቃ ላይ ነው የምሰራው። ሰላጣዎችን በእንደዚህ ተከልኩኝ። እንግዲህ ቦታ ባይኖራችሁም በእቃ ውስጥ ባላችሁበት ቦታ በረንዳ ላይ የተለያየ ነገር ሰርተን ተክለን መብላት እንችላለን። ያው ፍላጎቱ ካላችሁ ማለት ነው። እኔ በጣም የጓሮ አትክልት ፍላጎት በጣም አለኝ። ሃንዲ ወርክ በጣም ደስ ይለኛል እና እንደኔ ከሆናችሁ በማዳበሪያ፣ በፕላስቲክ፣ በተለያየ ነገሮች በፖት ሰርታችሁ መጠቀም ይር አፍት ይር ይሄኛው የምተክለው አመቱን ሙሉ መብላት ትችላላችሁ። ይሄንን ቆስጣ እንግዲህ ዘርታችሁት ብሉ። ከጓሮ ቆርጣችሁ የምትበሉት በጣም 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 ነው መጣፍጠው ከምላችሁ በላይ። አሁን ዘርቼ ቦታ ሲዤ እንዲህ ጥግ አስቀምጫለሁኝ። እዚህ ጋር አተርና ባቄላውን ስተክልና ቲማቲሙን ስተክል ሰማው ልጄ ቆረጠችብኝ። ኦን አላደረገችውም። ያም ሶሪ ፎር ዳት። በቃ ይሄ ቀኑን ሙሉ ፈጀብኝን። እንግዲህ ወዘን 10-15 ሚኒት ውስጥ ነው እያደረኩ እያሳየኋችሁ ያለሁት። እንግዲህ ይሄኛውን ያው ነው ቪዲዮ የተቀረጸው በጣም ቆይቷል። የአበሻ ጎመን የምታዩትን በልተነዋል። ቆስጣውም እያደገ አድጎ በልተነዋል። እየበላ ነው ማለት ነው። እንግዲህ እዚህ ጋር ከተወሰነ 2 ሳምንት በኋላ ምናምን እኛ ጋር በጣም ሆት ነበረ እና ድርቅ ያለው ፀሐዩን እንደዚህ የገደለው ስፕሪንጋንን እዚህ ጋር አለ። ቆስጣውም በቆሎም ሊኩም ሁሉ በጣም ቆንጆ ሆኖ ነው እንትን እያሉ ያሉት። እዚህ ጋር እንደምታዩት ቢችሩት ቀይ ስሩን በእንደዚህ አይነት መልኩ እየበቀለ ነው። እዚህ ጋር ከኩምበሩ እንደምታዩት በጣም ቆንጆ ሆኖ ይሄ ደግሞ ዝኩኒ ነው። ወደ ላይ ዝም ብሎ እየወጣ ነው። እንግዲህ ያው ድጋፍ እያበጀንለት ማሳደግ ነው። የመጀመሪያ ጊዜ ነው ይሄንን ስዘራ። ይሄኛው ቆስጣ ምን ዝኩኒውና ምንድነው ኪያሩን I've never tried that before. This is my first time. እዚህ ጋር ቲማቲም አለኝ። ቲማቲሞቼ እንትን እያሉ ነው። ባደወይ የቲማቲሙን ቅጠል ቆርጫለሁ። ስቆርጥ አላሳየኋችሁም። ትሪም መደረግ አለበት። ካለዛ ኒውትሪንሱን እንትን ይላል። ቅጠሉና የሆነ መንታ በውስጥ የሚያበቅላልና እሱ እንትኖቹን ይወስድብናል ኒውትሪንቱን። ባቄላይም እንደዚህ ደርሰዋል። ያው ብዙ ባይሆንም ደስ ይላል አይደለ? በቤታችሁ ዘርታችሁ ስትበሉ በጣም ነው ደስ ይለኛል። እዚህ ጋር ቀዩና ነጩ ድንች ነው ያለኝ። ይሄኛው ቀይና ነጩ ድንች ነው። እዚህ ጋር ደግሞ ቀይ ሽንኩርት አለኝ። ቀይ ሽንኩርቴን በቃ አሁን ደርሷል። እንዲህ ቅጠሉ ለራሱ በቃ አሁን እንትን እያለን እየጠወለገ ነው። እንግዲህ ከሞላ ጎደል የጓሮ አትክልቴ በእንደዚህ አይነት ሳው መልኩ እየደረሱ ናቸው። ስለተከታተላችሁኝ እግዚአብሔር አምላክ ያክብራችሁ። ላይክ፣ ሼር፣ ሰብስክራይብ ማድረጉን እንዳትረሱ። አዳዲሶቻችሁ በሌላ ቪዲዮ እስከምንገናኝ ድረስ ቻው።